እውነት እንደ ውቅያኖስ እንጂ እንደ ኩሬ አይደለችም። በትንሽ የውሸት ፍንጣቂ አትናወጥም። እውነት እንደ ፀሐይ እንጂ እንደ የእጅ ባትሪ አይደለችም። በጨለማ ጭልጭል የምትል ሳትሆን ጊዜው ሲደርስ ሲነጋ ፍንትው ብላ ለሁሉ የምታበራናት። በጨለማ ውስጥ ጉቶም አውሬ መስሎ ሊያስፈራራ ይችላል። ይድረስ ለክቡር ከንቲባ ታከለ ኡማ ከከተማዋ ነዋሪ አለማየሁ ረዳ። የርሶ እውነትና የኛ ምስኪን ኢትዮጵያውያን የምናየው እውነት ስለምን ተለያየ? በእውነቱ በኮሮና ምክንያት ብዙ ሰው በየቤቱ በተቀመጠበት በዚህ ሰዓት ትላልቅ መሬቶች እየታጠሩ ካርታ እየወጣባቸው እየተቸበቸቡ እንደሆነ አላወቁ ይሆን? ነውስ ጆሮ ዳባ ልበስ ብለው ወይስ ልትቀመው ብለው ያሰቡት ቡድን ይኖር? መቼም ከርሶ ቅልጥፍናና ተግባቢነት ከፍተኛ ቁጥር ያለው የውጣት ኃይል አጠገቡ ከመኖሩ አንጻር ይህንን ማወቅ ለርሶ ከባድ አይሆንም። እናም ያስቡበት። ምናልባት ወደፊት በመረጃ ሲወጣ ብልጽግናን ወይንም በብልጽግና ውስጥ ያሉ ሐቀኛ ሰዎችን ዋጋ እንደሚያስከፍል አይጠራጠሩ። ይህ ጽሑፍ የሰፈረው ዛሬ ቀትር ላይ ኢንጂነር ታከለ ኡማ እውነትና ንጋት እያደር ይጠራል ሲሉ በማህበራዊ የትስስር ገጻቸው ላይ ጽሑፉን ከለጠፉ በኋላ ነው። እውነትና ንጋት ሲሉ ከለጠፉ በኋላ ከተሰጡ አስተያየቶች መካከል ነው። ኢንጂነሩ ይህንን እውነትና ንጋት ሲሉ ባሰፈሩት ጽሑፍ ላይ ስለ የትኛው እውነት ወይንም ስለ የትኛው ጉዳይ እንደሆነ ያሉት የለም። እንደው ሾላ በድፍኑ አድርገው ነው የለጠፉት። ሙሉ ጽሑፉ ይህንን ይላል። እውነት እንደ ውቅያኖስ እንጂ እንደ ኩሬ አይደለችም። በትንሽ የውሸት ፍንጣቂ አትናወጥም። እውነት እንደ ፀሐይ እንጂ እንደ የእጅ ባትሪ አይደለችም። በጨለማ ጭልጭል የምትል ሳትሆን ጊዜው ሲደርስ ሲነጋ ፍንትው ብላ ለሁሉ የምታበራናት። በጨለማ ውስጥ ጉቶም አውሬ መስሎ ሊያስፈራራ ይችላል። በጨለማ ውስጥ አውሬው ተደብቆ ሊያደባ ይችላል። በጨለማ ውስጥ የተደላደለው መንገድ ሊሰወር ይችላል። በጨለማ ውስጥ እናትም ቆማለን ቢሆን ላናያት እንችላለን። ሲነጋ ግን ጉቶም ጉቶ መሆኑ፣ አውሬውም አውሬ መሆኑ፣ የተጠረገው መንገድ መደልደሉ፣ እናትም እናት መሆኑ ይታያል። ምክንያቱም እውነትና ንጋት እያደር ይጠራልና። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ዛሬ ቀትር ላይ ይህንን ጽሑፍ ነበር ያሰፈሩት። በእርግጥ የጽሑፉ ጽንሰ ሐሳብ ጥሪ ሐቅ ቢሆንም የከተማ አስተዳዳሪ ሆነው በመመሪያና በሰነድ የተደገፈ ተጠያቂነት ያለበት ስራን በኃላፊነት እየሰሩ እውነትና ንጋት ማለታቸው ነገሩን ለግምት በሩን ወለል አድርጎ እንዲከፍት ምክንያት ሆኗል። ባሰፈሩት እውነትና ንጋትን በሚያነጻጽረው ጽሑፋቸውም ይህንን አይቶ መረዳት ይቻላል። እውነትና ንጋትን በሚያነጻጽረው ጽሑፋቸው ከተሰጡ አስተያየቶች ይህንን አይቶ መረዳት ይቻላል። ከተሰጡ አስተያየቶች መካከል ልክ ብለዋል ኢንጂነር፣ እውነት እያደር ይጠራል፣ ሹፌር ሙሉ ዓለም ያለ ክስ ተለቋል በሚል ሜሮን ፍሳሐዬ የተባሉ አስተያየት ሰጪ ገልጸዋል። በእርግጥ ከ1900 በላይ አስተያየቶች በዚህ ጽሑፍ ስር የሰፈሩ ሲሆን በአስተያየቶቹ መልካምም መልካም ያልሆኑም ሐሳቦች ተንጸባርቀዋል። በተለይ እኛ ለመጥቀስ የሞከርነው ውሃ ያነሳሉ በሚል እንደው በገደም ዳሜ የመረጥናቸውን ነው። ከአስተያየቶቹ መካከል ይህ ቅኔ ነው፣ ጉቶ ማን ነው ያሉም አስተያየት ሰጪ አሉ። ኢንጂነር ታከለ ኡማ እውነትና ንጋት እያሉ በዘረዘሩበትና ባነጻጸሩት ጽሑፍ ላይ በጨለማ ውስጥ ጉቶም አውሬ መስሎ ሊያስፈራራ ይችላል፣ በጨለማ ውስጥ አውሬው ተደብቆ ሊያደባ ይችላል እያሉ የገለጹት ነበር። በመሆኑም አስተያየት ሰጪው ይህ ቅኔ ነው ሲሉ በጥያቄ አስቀምጠው ጉቶ ማን ነው ሲሉም የጽሑፉን አውድ በሌላ የተረዱ አስተያየት ሰጪዎችን ተመልክተናል። መቼ ነው የሚነጋ? እስኪነጋ ከሚጠበቅ ለምን እውነታውን ለሕዝብ አይናገሩም? በአፋን ኦሮሞ የለጠፉትን ፖስቶች ለምን አጠፏቸው የሚልም ጥያቄ ተሰንዝሯል። ከዚህ ቀደም ከመስቀል አደባባይ ፕሮጀክት ጋር ታኮ ዋናው ተቋራጭ የቻይናው ሲሲሲ ኩባንያ እያለ ገዳ ኮንስትራክሽን ነው እየሰራ ያለው፣ ፕሮጀክቱም ያለ ጨረታ ነው ተላልፎ የተሰጠው፣ ስለ ፕሮጀክቱ የአርክቴክት ባለሙያዎችም ሆነ ሌሎችን ማንኛውንም በጉዳዩ ዙሪያ የሚመለከታቸውን ባለሙያዎች ሳያማክሩ ነው ወደ ግንባታ የገቡት፣ ሊያውም የኮሮና ቫይረስ በሀገሪቱ ተከስቶና አስቸኳይ ጊዜ አዋጅ በታወጀበት ወቅት ላይ ወደ ግንባታ መገባቱ
ይህ አስፈላጊና ወቅታዊ ነው ወይ በሚል ከተለያዩ አቅጣጫ አስተያየቶችና ትችቶች ሲሰነዘሩ እንደነበር ይታወሳል። የከተማ አስተዳደሩም በዚህ ሲጠለጠልበት በቆየው ጉዳይ ገዳይ የሚባል ኮንስትራክሽን የለም በሚል የአሽከርካሪውን ፍቃድ አያይዘው ያወጡትን ማስረጃ ኢንጂነር ታከለ ኡማ በፌስቡክ ገጻቸው ላይ ካወጡ በኋላ ፈጥነው ማውረዳቸው ይታወሳል። እናም የኢንጂነሩ እውነትና ንጋት እያደር ይጠራል ያሉት የትኛውን እውነት ነው? የጠቅላይ ሚኒስትር ጽፈት ቤትና የአዲስ አበባ ከተማ አስተዳደር እንደሚታወሰው በ2.5 ቢሊዮን ብር ወጪ እያሰሩት ያለው የመስቀል አደባባይ ፕሮጀክት 1400 ተሽከርካሪዎችን ማቆም የሚያስችል የመሬት ውስጥ የመኪና ማቆሚያ ወይንም ፓርኪንግ ፋውንቴን፣ የውሃ ፏፏቴ፣ አረንጓዴ አጸድ፣ የካፌና የሬስቶራንት አገልግሎት፣ የመጸዳጃ ቤት፣ የመስናኛ ማዕከላት ይኖሩታል ተብሏል። ይህ የመስቀል አደባባይ ፕሮጀክት መጋቢት 30/2012 ነበር አደባባዩን ከዋናው አውራ ጎዳና የሚለይ አጥር ተሰርቶ ጥልቅ የቁፋሮና ጠረጋ ስራው እየተቀላጠፈ ያለው። ይህ የመስቀል አደባባይ ፕሮጀክት ብዙዎችን እያነጋገረ የተለያዩ ደጆችን እያንኳኳ እንደሚገኝ ታወቃል። እውነት አለኝ ያሉት ወይም እውነትና ንጋት እያደር ይጠራል ያሉት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በቀጥታ የመስቀል አደባባይ ፕሮጀክት ነው ወይስ ሌሎች ጉዳዮች ይኖሩ ይሆን? የማህበራዊ የፌስቡክ ገጻቸውንስ እሳቸው ናቸው የሚከታተሉት ወይስ ቀኝጄ የሚሏቸው ሌሎች ሰዎች? ይህንን በትክክል ማወቅ አይቻለም። ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ በስማቸው የፌስቡክ አካውንት መክፈታቸውን ይፋ አድርገው ብዙ ተከታዮች እንዳሏቸው ይታወቃል። ሆኖም ግን ገጻቸውን በወኪል እንጂ በራሳቸው በዶክተር አብይ እንደማይዘወር ከዚህ ቀደም በአንድ ቃለ መጠይቅ ላይ ግልጽ ማድረጋቸው ይታወሳል። ኢንጂነር ታከለ ኡማስ በወኪላቸው ነው ወይስ በራሳቸው ነው የሚዘውሩት? የፌስቡክ ገጻቸው ላይ የሚሰጡ አስተያየቶችን ልቅም አድርገው ተከታትለው ምላሽ ይሰጡበት ይሆን የታወቀ ነገር የለም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።